ወጣቶች በርቱ፣ ሰንበት ተማሪዎች በርቱ፣ የያዛችሁትን ከግብ አድርሱ፣ ከአባቶቻችሁ ጋር ሁኑ። ህጋዊ በሆነ መንገድ፣ ጥበብ በተሞላው መንገድ፣ ማስተዋል በተሞላው መንገድ ከስሜታዊነት ጸርተን በጨዋነት ኦርቶዶክስ ጨዋ ነው እንደምናየው የዚህም ቦታ ታሪክ የዚህም ቦታ ዝና ቅድም የተነበበውንም ለዓለም ሊያሰሙላችሁ ለዓለም ሊያሰሙልን ቀርጸውታል። እንግዲህ ልደትዬ አይታችኋታል፣ ከታች ተሰርታ ስታልቅ እንዴት ታበራ ይሆን? እንዴት ታምር ይሆን? እንዴት መታደል ነው በእውነት። በመላው ዓለም ያላችሁ ክርስቲያኖች ካላችሁ ላይ እዚህ ቦታ ነው ህንፃው አሁን አልቋል። ምን ያህል ፐርሰንት ይቀራል አባታችን? 30% ቤተክርስቲያኑ 30% ነው የሚቀረው። በመላው ዓለም ያላችሁ የሚያስፈልገውን እየደወላችሁ አድራሻቸውን ከስር ያስቀምጣሉ። በንብረት በተለይ ንብረቱን ብታመጡ እቃውን በጥሬው የሚያስፈልገውን ከኢንጂነሮቹ ከባለሙያዎቹ እየተማከራችሁ በእውነት ልደትዬን አሳምረን አስውበን ከዚህ ምድርን ኢትዮጵያን አዲስ አበባን ስትባርክ የምናይበት ቀን ናፍቆናል። የያዘችው ቦታ ከፍታዋ እንደው ጉልላት ናት። እንደው ለኢትዮጵያ ክብር ለመድኃኔዓለም ይሄ የኛ ላደረገ እንኳን ለእናታችን ለቅድስት ኪዳነ ምሕረት ወርሃዊ በዓል በሰላም በጤና አደረሰን አደረሳችሁ። ከኤቲአርት ሚዲያ የዕለቱን ዜናዎች እየቀርብ ያለው ዲያቆን አቤኔዘር ምሕረቱ ነኝ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና፣ የማንቂያው ደውል በጉራራ ቅድስት ኪዳነ ምሕረት ቤተ ክርስቲያን እየተካሄደ ይገኛል። ለመስቀሉ ሮጣለሁ በሚል መሪ ቃል በደብረ እንቁ ልደታ ለማርያም ቤተ ክርስቲያን ለሚገነባው የመስቀል ፕሮጀክት የሚውል የገቢ ማሰባሰቢያ መርሃ ግብር ሚያዝያ 2 ቀን 2014 ዓ.ም ሊካሄድ መሆኑ ተገለጸ። ተጨማሪ አለን። በደብረ እንቁ ልደታ ለማርያም ቤተ ክርስቲያን እየተገነባ ያለው በኢትዮጵያ ተወዳዳሪ የሌለው ረጅሙ መስቀል ለሀገራችን አንድ የቱሪስት መስህብ ይሆናል ተብሎ ይታሰባል። ይህ ፕሮጀክት በመስቀሉ ሰላምን አደረገን እንደተባለ፣ ሰላም ለራቀን ህዝቦች በዘረኝነትና በቋንቋ ለተከፋፈል ነው ለዚህ ዘመን ትውልድ ሰላም የምናገኝበት፣ ጠላት ዲያብሎስን የምንጥልበት፣ ከእግዚአብሔር ጋር የምንታረቅበት፣ በእናታችን በንጽሕተ ንጹሐን በድንግል ማርያም ዕድሜ ልክ ቁመቱ 64 ሜትር ወደ ጎን ደግሞ 40 ሜትር ርዝመት ያለው በውስጡም እጅግ በርካታ ፕሮጀክቶችን ያካተተው ይህ ድንቅ ስራ ከ200 ሚሊዮን ብር በላይ የሚፈጅ ስለሆነ ይህንን ቅዱስ ዓላማ ለማደናቀፍና ስራውን እንዳይሰራ በርካቶች ቢጥሩም በመተባበር ለመስራት የገቢ ማሰባሰቢያ መርሃ ግብሮች መታሰባቸው ተገልጿል። ሚያዝያ 2 ቀን 2014 ዓ.ም የሚካሄደው ለመስቀሉ ሮጣለሁ የሚለው መርሃ ግብር ሁሉም ህዝበ ክርስቲያን ሊሳተፉበትና ለዚህ ቅዱስ ዓላማ የበኩሉን ሁሉም ማድረግ እንዳለበት በኩረ ሰባኪያን መምህር ምረታ ባሰፋ ገልጸዋል። በአዲስ አበባ ሰማይ ስር የአዲስ አበባ እንቁ ልደታ ለማርያም ለመስቀሉ እንሮጣለን ወደ መስቀሉም እንሮጣለን የሚል ቲሸርት አዘጋጅተዋል። ስንት ብር ነው? 300 ብር ነው። ለእኔም 1-5 አዘጋጅልኝ። እኔ ጋር የመጡ አሉ። የፌበን የወጣቶች ህብረት ሊቀመንበር ግሩም የመጥቷል፣ አልደረሰም። ለሁሉም ትሰጣላችሁ፣ ወስደን እኛም እናከፋፍላለን። ሁላችሁም በእለቱ ተገኙ። መቼ ነው ቀኑ? ሚያዝያ 2 እኔ ነኝ ሪባኑን ቆርጬ ማስጀምሮ ሩጫው ቃል ገብቻለሁ። ስለዚህ እስከዛ ግን ቲሸርቱ ስንት መቶ ሺህ ነው የተዘጋጀው? ስንት መቶ ሺህ በየሰዓቱ ነው? ከስር ከስር አይ ከሆነ አይቀር 50 ሺህ አርጉ። ታላቁ ሩጫ ራሱ 50 ሺህ ለዛፍ ቀን ለችግኝ ቀን እየተሮጠ ለመስቀል እንዴ ለመንጋ ቆልፍ ሁሉ ይሮጥል። ስለዚህ ደህና አድርገ ይህንን በደንብ አድርጋችሁ አትሙ። በእለቱ እንሮጣለን። ክብር ለመድኃኔዓለም ይሁን። ኑሯቸውን በአሜሪካን ሀገር ያደረጉት አቶ ጴጥሮስ አክሊሉ በሰሜን ወሎና አካባቢው በሰላም እጦት ምክንያት መኖሪያ ቤታቸው ከወደመባቸው መካከል 11 ቤቶችን ገንብተው ማስረከባቸው ተገለጸ። ሳራ ወንዶሰን ተጨማሪ አላት።
መጋቢት 15 ቀን 2014 ዓ.ም ተመረተ ሰሜን ወሎ ሀገረ ስብከት በብፁዕ አቡነ ኤርሚያስና ሀጂ ያሲን እንድሪስ ጥሪ መሰረት አርሶ አደሮች የደረሰባቸውን ችግር የተረዱ በዜግነት ኢትዮጵያዊ ኑሯቸው ደግሞ በአሜሪካ ያደረጉ አቶ ጴጥሮስ አክሊሉ ከ1,200,000 ብር በላይ ወጪ በማድረግ 11 ቤቶችን ገንብተው የሃይማኖት አባቶችና ሌሎች ተወካዮች በተገኙበት ትላንትና አስረክበዋል። አቶ ጴጥሮስ በርክክቡ ወቅት ድጋፋቸውን አጠናክረው እንደሚቀጥሉና ሌሎች በጎ አድራጊዎችን የአካባቢው አርሶ አደሮች ችግር ተረድተው የበኩላቸውን እንዲወጡ ጥሪ አቅርበዋል። በቤት ርክክቡ የተገኙ የሰሜን ወሎ ሀገረ ስብከት ዋና ስራ አስኪያጅ መልካ ብርሃን ፍስሐ ጌትነት በአካባቢ የደረሰውን ጉዳት ሁሉም ያውቀዋል፣ ጦርነቱ ብዙ ጉዳት ቢያደርስም የእምነት ተቋማት ግንኙነት ተጠናክረዋል ብለዋል። ስራ አስኪያጁ አክለውም ቤቶቹ የበርካታ ቤተሰብ ህይወት የታደጉ ናቸው። የደረሰው ጉዳት አንዱ ለአንዱ እንዲተዛዘን የሚያደርግ ተግባር ያየንበት በመሆኑ የአቶ ጴጥሮስ ተግባር አርያነት ያለው መሆኑን ጠቅሰው ሁላችንም በሀገራችን በሰላም እንድንኖር የበኩላችንን እንወጣ ሲሉ አሳስበዋል። ብፁዕ አቡነ እስጢፋኖስ የጅማ ዲሞ ደብረ ብርሃን ቅድስት ስላሴ ቤተ ክርስቲያን ህንፃ ግንባታ ስራን መጎብኘታቸው ተገለጸ። ተጨማሪ አለን። መጋቢት 15 ቀን 2014 ዓ.ም ብፁዕ አቡነ እስጢፋኖስ የጅማ የየም የኮንታ የሰሜን ጎንደር ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል በትላንትናው ዕለት መጋቢት 15 ቀን 2014 ዓ.ም የጅማ ዲሞ ደብረ ብርሃን ቅድስት ስላሴ ህንፃ ቤተ ክርስቲያን ግንባታ ስራን ጎብኝተዋል። የዲሞ ደብረ ብርሃን ቅድስት ስላሴ ቤተ ክርስቲያን ህንፃ ግንባታ በብፁዕነታቸው መልካም ፈቃድ በ2014 ዓ.ም የመሰረት ድንጋዩ ተቀምጦ የሳይት ጠረጋና ሌሎች የቅድመ ዝግጅት ስራዎች ተከናውነው አሁን ላይ የግንባታ ስራ መጀመሩን በጉብኝቱ መመልከት ተችሏል ብለዋል። በጉብኝቱ ወቅት ክቡር መላከ ሰላም ተስፋ ሚካኤል አሰፋ የጅማ የየም ኮንታ ሀገረ ስብከት ዋና ስራ አስኪያጅ፣ መጋቤ ስርዓት መስፍን የሀገረ ስብከት ዋና ጸሐፊ፣ የዲሞ ደብረ ብርሃን ቅድስት ስላሴ ቤተ ክርስቲያን አስተዳዳሪና የህንፃ አሰሪ ኮሚቴ አባላት በጉብኝቱ ላይ ተገኝተዋል። ብፁዕነታቸውም ስራውን በመመልከት ይበል የሚያሰኝ ድንቅ ስራ እየሰራችሁ ነው፣ እግዚአብሔር ያግዛችሁ፣ ለሀገራችንም ጸልዩ ብለው መልእክት ማስተላለፋቸውም ተገልጿል። በዩናይትድ ስቴትስ ኦፍ አሜሪካ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የሰሜን ካሊፎርኒያ፣ ኔቫዳ እና አሪዞና ሀገረ ስብከት የሆተ ሰማይ መጥመቀ መለኮት ቅዱስ ዮሐንስ ወቅድስት አርሴማ ገዳም መመስረቱ ተገለጸ። መምህር ግሩም ከበደ ተጨማሪ አለው። ኦርቶዶክሳዊት ቅድስት ተዋህዶ ቤተ ክርስቲያን በዘመናት መካከል በፈተናዎች ብታልፍም ዛሬ ድረስ ታሪክን ከመስራት ትውልድን ከመድረስ አላቆመችም። ለዚህ ደግሞ ምስክሩ በካሊፎርኒያ ኔቫዳ እና አሪዞና ሀገረ ስብከት ውስጥ የተመሰረተው የሆህተ ሰማይ መጥመቀ መለኮት ቅዱስ ዮሐንስ እና ቅድስት አርሴማ ገዳም ሁነኛ ዋቢ ሆኖ እናገኘዋለን። ይህ ገዳም የካቲት 19/2014 ዓ.ም በይፋ ሲመሰረት ቅዳሴ ቤቱ ሲከበር ብፁዕ አቡነ ቴዎፍሎስ የሀገረ ስብከቱ ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የቴክሳስ እና አካባቢው ሀገረ ስብከት ሊቀ ጳጳስ እና ብፁዕ አቡነ ናትናኤል የካንሳስ የኮሎራዶ እና አካባቢው ሊቀ ጳጳስ የሀገረ ስብከቱ ልዩ ልዩ የመምሪያ ኃላፊዎች እና ከሀገረ ስብከቱና ከሌሎች የሰሜን አሜሪካ ግዛቶች የመጡ የወረዳ ቤተ ክህነት ኃላፊዎች፣ የአድባራትና የገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ ምዕመናንና የሰንበት ትምህርት ቤት አባላት በተገኙበት ተከብሯል። በዓሉ ከዋዜማው ጀምሮ በማህሌት በቅዳሴ በዝማሬና በተለያዩ መንፈሳዊ አገልግሎት ተከብሮ በዋለበት በዚህ ዕለት ዋናው ህንፃ ቤተ ክርስቲያን በሚታነጽበት ቦታ ላይ ብፁዓን አበው ሊቃነ ጳጳሳት ባርከው የመሰረት ድንጋይ አስቀምጠዋል። በሰሜን አሜሪካ የሚኖሩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እምነት ተከታዮች የጽሞናና የጸሎት ጊዜ በሚያስፈልጋቸው ጊዜ ልጆቻቸውን ገዳማዊ ህይወትን በቅርበት ሊማሩ የሚችሉበት ቦታ ባለመኖሩ ለረጅም ዘመናት ወደ እህት አብያተ ክርስቲያናት ገዳማት ይሄዱ እንደነበር የሚታወቅ ነው። ይህንኑ በመርዳት በሰሜን አሜሪካ ለሚኖሩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አማኞች አገልግሎት የሚሰጥ ገዳም ለመመስረት በህይወተ ስጋ የተለዩን ብፁዕ አቡነ ዜና ማርቆስን ጨምሮ በርካታ የቤተክርስቲያን አባቶች ብዙ ዋጋ የከፈሉ መሆኑን የጠቀሱት ብፁዕ አቡነ ቴዎፍሎስ የሀገረ ስብከቱ ሊቀ ጳጳስ እግዚአብሔር የፈቀደው ጊዜና ቦታ ላይ የተሳካው ይህ የገዳም ምስረታ በህይወተ ስጋ ያሉትም ሆኑ የሌሉት የብዙ አባቶቻችን ምኞት፣ ጸሎትና ድካም በመሆኑ በህይወተ ስጋ ላሉት እንኳን ደስ አላችሁ፣ በህይወተ ስጋ ሌሉት ደግሞ በአጸደ ነፍስ ሆነው ይህንን ቦታ ሁልጊዜ በጸሎት እንዲያስቡት እግዚአብሔር ይርዳን ሲሉ መልካም ምኞታቸውን በመግለጽ ቃለ በረከት ሰጥተዋል። ብፁዕ አቡነ ሳዊሮስ የቴክሳስና አካባቢው ሀገረ ስብከት ሊቀ ጳጳስም ለዕለቱ የሚስማማውን ትምህርት ያስተማሩ ሲሆን ባለፉት በርካታ ዓመታት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በሰሜን አሜሪካ አህጉረ ስብከት ሐዋርያዊ ተልእኮን ለማስፋፋት አብያተ ክርስቲያናትን በመትከል ሂደት የተጓዘችበትን አስቸጋሪ ውጣ ውረዶችን አስታውሰው ይህ ገዳም የእድገታችን የማንነታችን መገለጫ የቅዱሳን አባቶቻችን በረከት መገለጫ ነው በማለት የገዳሙ መመስረት ቤተ ክርስቲያን በደስታ ለእግዚአብሔር ምስጋና የምታቀርብበት መሆኑን ገልጸዋል። መላከ ብርሃናት ሊቀ ጠበብት ባለው ዳኛቸው የሀገረ ስብከቱ የእቅድና የልማት ክፍል ኃላፊን ባቀረቡት ሪፖርት ይህ ገዳም ሙሉ በሙሉ ተሰርቶ ሲጠናቀቅ የጸበል አገልግሎትን ጨምሮ በመላው አሜሪካ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን
እንዲሁም ኢትዮጵያዊ ያልሆኑ ዜጎችን አገልግሎት የሚሰጥ መሆኑን አመልክተው በልማት ክፍሉ ስራ በልዩ ልዩ ንዑሳን ኮሚቴዎች ውስጥ በሙያቸው በጊዜያቸውና በገንዘባቸው ፕሮጀክቱ ላይ እየተሳተፉ ያሉትን በርካታ የሀገረ ስብከት ካህናት፣ ምዕመናን፣ የሰንበት ትምህርት ቤት አባላት ላበረከቱት አገልግሎት ምስጋናን አቅርበዋል። ወደፊት በገዳሙ ሊሰሩ ከታሰቡት ፕሮጀክቶች መካከል የጸሎት ቦታ፣ የካህናት ማሰልጠኛ፣ በአሜሪካ የሚወለዱ ልጆች በበጋ ወራት ሙሉ ጊዜ ወስደው ሊማሩ የሚችሉበት የአብነት ትምህርት ቤትና ሌሎችም የገቢ ማሰባሰቢያ ፕሮጀክቶች ይገኙበታል። በምዕራቡ የአሜሪካ ክፍል በሚገኙ የሰሜን ካሊፎርኒያ፣ ኔቫዳና አሪዞና ሀገረ ስብከት ውስጥ ያሉትን 3 ወረዳዎች በማዕከልና በ75 ሄክታር ስፋት ባለው ቦታ ላይ በመጥምቀ መለኮት ቅዱስ ዮሐንስና በቅድስት አርሴማ ስም የሚታነጸው ይህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም በሚያዝያ 2013 ዓ.ም በይፋ ከተመሰረተበት ጊዜ ጀምሮ ከህዝበ ክርስቲያኑ በተሰበሰበ ገንዘብ እና ከባንክ በተገኘ ብድር በድምሩ 1,050,000 የአሜሪካን ዶላር ከበዓሉ ቀደም ብሎ የቦታ ግዢ የተፈጸመለት መሆኑን የኮሚቴው ጸሐፊ አቶ ዳምጠው አየለ ለበዓሉ ታዳሚዎች በሪፖርት አሳውቀዋል። አቶ ዳምጠው በሪፖርታቸው እንደገለጹት በዓሉ ቅዳሴ ቤቱ ተባርኮ አሁን ባለበት ደረጃ ለህዝበ ክርስቲያኑ አገልግሎት መስጠት የሚጀምርበትን የፕሮጀክቱን የመጀመሪያ ክፍል መጠናቀቅና የህንፃ ቤተ ክርስቲያኑን ግንባታ ስራ ለማስጀመር ዝግጅት የሚደረግበትን የፕሮጀክት ሁለተኛ ዙር ስራዎች መጀመር ማብሰሪያ መሆኑን ጠቅሰዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተዳደራዊ መዋቅር ውህደት አድርጎ በአንድ ዓለም አቀፋዊ አስተዳደር መመራት ከጀመረ ከ3 ዓመት በላይ ያስቆጠረ መሆኑን የሚታወስ ሲሆን ከውህደቱ በኋላ በሰሜን አሜሪካ 10 አህጉረ ስብከቶች ተዋቅረዋል። ይህኑ ተከትሎም በሀገረ ስብከት ደረጃ በእቅድና ልማት ክፍል የፕሮጀክት አስተባባሪ በአሜሪካ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳም ሲመሰረት ከአስተዳደራዊ ውህደቱ በኋላ የመጀመሪያው መሆኑን ከስፍራው ያገኘነው ዘገባ ያመለክታል። ዛሬ መጋቢት 16 ቀን 2014 ዓ.ም በኩረ ሰባኪያን መምህር ምረታብ አሰፋ የተገኙበት ታላቅ መንፈሳዊ ጉባኤ በጉራራ ቅድስት ኪዳነ ምሕረት ቤተክርስቲያን እየተካሄደ ይገኛል። ከኤቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ዜናዎቹን በመምራት ዲያቆን አቤኔዘር ምህረቱ አብሬያችሁ ቆይታ አድርጌያለሁ። በያላችሁበት ሰላም። ብፁዕ አባታችን የምንወዳቸው የምናከብራቸው የዘመናችን አቡነ ጴጥሮስ ናቸው። እኔ በጣም ነው መወዳቸው፣ አባቴ ናቸው፣ ለሁላችንም አባት ናቸው። የኒን አባት መስቀል በረከት ሳይባርክ ማንም አይወጣም። ተባርከን ከተራራው ላይ ወደ ምድር ወደ ታች እንሄዳለን። ተያይዘን ተደጋግፈን በፍቅር በሰላም በዝማሬ እንወርዳለን። ኢቲአርት ሚዲያ ማህበር ሚዲያ ስላስተላለፉልን እናመሰግናለን። በጣም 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 ክብር ያድልልን ኢቲአርት ሚዲያ። አቤት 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 ደብረ እንቁ፣ አቤት ደብረ እንቁ፣ አቤት ደብረ እንቁ። ምድር አዲስ አበባ እያየች ነው። አዲስ አበባ ከፍ አድርጉ፣ ተዝ ላይ ወደ ላይ። አዲስ አበባ እያየች ነው ደብረ እንቁን፣ ይህ በከፍታ አዎ። የደብረ እንቁ ልደታ ከአዲስ አበባ ቤላ ተራራ ላይ የምትገኘው ልደታ ደብረ እንቁ እናታችን ማርያም እንዴት እንደምታምር ቦታዋን ይዩት። ወንድ ሴት፣ ህፃን፣ ሽማግሌ ሳይል ካህናት፣ ሊቃነ ጳጳሳት፣ አባቶች በሙሉ በተገኙበት ዛሬ በተቀደሰው ስፍራ ላይ እየተቀደስን ነው፣ እየተባረክን ነው። ከፍ አድርጉለት ለመድኃኔዓለም ለልደትዬ። አቤት መታደል፣ አቤት መታደል።